ሰላም እንዴት ናችሁ ቤተሰቦች ዕለታዊ የስፖርት መረጃዎችን ላደርሳችሁ ተገኘው በርካታ መረጃዎች ተይዞላችኋል የዘውር መስኮቱ ሊከፈት የቀሩት በጣት የሚቆጠሩ ቀናት ናቸው ግን ከወዲሁ ውጭ እጅግ በርከት ዘውሮች ሊጠናቀቁ የተቃረቡ አሉ እየተጠናቀቁም አሉ እነሱን ትሰማላችሁ ለምሳሌ ከተጠናቀቁት ውስጥ ኦበሚያንግ ቤንዜማ እንደዚሁም አሴንሲዮ ና ኦገርቴ ዘውሮቻቸው ይፋ ሊሆኑ ተቃርበዋል በ 11 ሰዓት ደግሞ ሊዮኔል ሜሲ የሳውዲ የአንድ ነጥብ አምስት ቢሊዮን ዩሮ ኮንትራቱን ትቶ ለባርሴሎና በ13 ሚሊዮን ዩሮ ደሞዝ ለመጫወት ስለመቃረቡ ተነግሯል በመጨረሻም ሲጠበቅ የነበረው የማክ አሊስተር ሊቨርፑል ዘውር አልቆ በቀጣዮቹ 24 ሰዓታት ውስጥ ተጫዋቹ ህክምና ምርመራውን ያደርጋል ቀያዮቹ በዚያ ያበቁም ተብሏል ሁለት ተጫዋቾችም ሊፈርሙ አሁን ድርድር ላይ ስለመሆናቸው ከሊቨርፑል ጋር መረጃዎች ወጥተዋል የምትሰሙ ይሆናል ሰማያዎቹ ቼልሲዎች ኢኳዶራዊን ኮኮብ ከጃቸው ማስገባታቸውን ትላንትና በይፋ አረጋግጠዋል ከኦጋርቴ ዘውር መክሸፍ በኋላ ደግሞ ሁለት አማካዮች ላይ ትኩረት ስለማድረጋቸው ተነግሯል ጠነማናቸው ዝርዝሩን የምትሰሙ ነው የሚሆነው ለሜሰን ማውንት ዘውር ዩናይትዶች 70 ፓውንድ ክፈሉ ወይ ተውት ተብለዋል በቼልሲዎች ተጫዋች ወደ ዩናይትድ እንዳይዛወር ሰማያዎቹ ዘውሩን ድርድሩን አጠንክረውባቸዋል ተብለዋል አድሪያን ራቢዮ ግን ወደ ዩናይትድ ሊመጣ ሻንታውን ሸክፏል ተብሎ ተነግሯል ሆይሉንን ለማስፈ ደግሞ ዩናይትዶች በይፋ ድርድር ስለማድረጋቸውም ተነግሯል አርሰናሎች በ175 ሚሊየን ፓውንድ ሂሳብ ሁለት ትልልቅ አማካያዎችን ለማስፈረም ወስነዋል ተብሏል በሞይሰስ ካሴዶ ና ኢካይ ጉንዶሃንን የማስፈረም እድላቸውን በተመለከተም ዝርዝር ማብራሪያ ምሰጣቸው ሆናል ሌሎችም ዝውውሮች መረጃዎች ይኖርኛል ከአርሰናል ጋር በተያያዘ ብቻ እናንተ አድማጮች ይህንን ቪዲዮ ላይክ በማድረግ ሁላችሁም ላይክ አድርጎ አንድ ላይክ ይሄ ቪዲዮ እንዲገባ ፈልጋለው አዲስ ከሆናችሁ ለቻናላችን እንዲሁ ሰብስክራይብ በማድረግ የደውል ምልክቱን ተጨናችሁ አዳዲስ ቪዲዮ በለቀቀን ቁጥር እንዲደርሳችሁ ማድረግ እንደምትችሉ እያስታወስኩ በቀጥታ ወደ ዜናዎቹ አልፋለው መልካም ቆይታ ዜናዎችን አጠር ን ካሉ ልዩ ልዩ መረጃዎች ልጀምርላችሁ በጣም ወሳኝ መረጃዎች ናቸው ትላንት ከተወሩ እና በጣም ካስገረሙኝ መረጃዎች ውስጥ የፐብሊክ ኢንቨስትመንት ፈንድ የሚባል ተቋም አለ ይሄ ተቋም በሳውዲ እንደ አንድ ፕሮጀክት ነድፎ እየተንቀሳቀሰ ያለ ተቋም ነው እንደምታውቁት በእግር ኳሱ ዘርፍ በርካታ ክለቦችን በመግዛት በደንብ ኢንቨስት እያደረጉ ነው ያሉት በአጭሮ ባቭሬቬሽን ፒአኤፍ ብለው ራሳቸውን ይጠራሉ እና ይሄ ካምፓኒ ኒውካስልን እንደገዛ ይታወቃል ያው በሳውዲ ስር ናቸው እንደምታውቁት አሁን በኒውካስል ላይ ደግሞ አልኢትሃድ የተባለውን ክለብ እንደዚሁም አልሂላል አልናስር ና የተባሉ ክለቦችን ይዘዋል ተብሏል እነህ ክለቦች አራቱ የሳውዲ አረቢያ ፕሮሊግ ትልልቅ ክለቦች ናቸው ውጭ አልኢታድ አልሃሊ እንደዚሁም አልናስር እና አልሂላል የተባሉ ክለቦች እነኝን ክለቦች በሙሉ መጠቅለላቸው የተገለጸ ሲሆን አሁን ከምትሰሟቸው የሳውዲ አረቢያ በርካታ ትላልቅ ስም ያላቸው ተጫዋቾች ዝውውር ጀርባ ያለ ተቋም ሆኗል ማለት ነው ፒአይኤፍ ይባላል በቅጽል ስማቸው ሲጠሩ አሁን ያስፈረሙት ተብሎ የተገለጸው ካሪም ቤንዜማ ነው እንደሰማችሁት የተጫዋች ዶክመንቶቹ ላይ ሁሉ ፈርመዋል ተብለዋል የሚቀላቅለው አልኢታድ የተባለውን የሳውዲ ፕሮሊግ ክለብ ነው ፋብሪሶ ሮማኖ ሀርዊጎ ሲል ሁሉ ይህን ዘውወር አረጋግጦልናል ኮንትራቱ ቤንዘማ የሚሆነው እስከ 2025 ድረስ ነው ለሁለት ዓመት እየተጫወተላቸው ይቆያል አስፈላጊ ከሆነ ለሶስተኛ ዓመት የተጫዋቹን ኮንትራት የሚያራዘሙበት አማራጭ አቅርቦላቸዋል ተብሏል ተጫዋቹ ዘውሩን ከመከወኑ በፊት ግን በይፋ የሪያል ማድሪድ ደጋፊዎችን ይሰናበታል ተብሏል በቀጣዮቹ ቀናት ወደ የሚያደረገውን ዝውውር ያጠናቅቃል ተብሎ ነው የተዘገበው አሁን ትኩረታቸውን ወደ እንግሊዝ መልሰው ሌሎች ተጫዋቾችንም ሊጨምሩ እንቅስቃሴ ላይ ስለመሆናቸው ተገልጿል የንጎሎ ካንቴን ጉዳይ ነገራችኋለው ወኪሎቹን እስከ ለንደን ድረስ መተው እያናገሩ እየተደራደሩ ነው ያሉት አልአህሊ የተባለው ክለብ በተለይ እንግዲህ ኦበሚያንግን ለማስፈርም ከአልሼባብ ከተባለው ክለብ ጋር ፉክክር እያደረጉ ስለመሆኑ ና ምናልባት ኦበሚያንግ ወደ ባርሴሎና የማ ድ ከሆነ የሳውዲ ክለቦችን ጥያቄ ተቀብሎ ወደዛ ሊያመራ ይችላል ተብሎ ተገልጿል ምናልባት ወደ አሜሪካ ሜጀር ሊግ ሶከር የሚሄድበት እድልም እንዳለ ተነግሯል እርግጠኛ መሆን የሚቻለው ኦቨሚያንግ መቶ ፐርሰንት ቼልሲን እንደሚለቅ ነው ሲል ፋብሪሶ ሮማኖም ዘግቧል ሌላው ብዙ የመረጃ ምንጮች እያወሩለት ያለው ና እኔም ዝርዝር መረጃዎችን ለነግራችሁ ምፈልገው ስለ ታላቁ ሊዮኔል ሜሲ ዝውውር ነው ይሄ ባል ሂላል ይፈለጋል እንደምታ አስታውቁት ያቀረቡለት ኮንትራት እጅግ በጣም የማይታመን ነው ከአንድ ቢሊየን ዩሮ በላይ ነው ለተጫዋቹ ያቀረቡለት እና ተጫዋቹ ይህንን ኮንትራት ካቀረቡለት በኋላ ግን የሰጡት ጊዜ የሶስት ቀናት ነው ተብለል ይሄ የተባለው ትላንት ነው ምናልባት ዛሬ አሁን ሁለት ቀናት ብቻ ሊቀረው ይችላል እነህ ሁለት ቀናት ማለት ለሳውዲው ክለብ ምላሽ መስጠት የሚጠበቅበት ቀናት ናቸው ልብ በሉ አድማጮች እና እነኚህ ክለቦች ሊዮኔል ሜሲን ለማስፈረም ክለቡ በተለይ አልሂላል ሲያደራድረው ይህ በነኝ ቀናት ውስጥ ቶሎ ብለህ ምላሽ የማትሰጠን ከሆነ በቅጣት መልክ ሶስት ሚሊየን የአሜሪካ ዶላር ትከፍላለህ ብለው ተጫዋቹም እሺ ብለው አምኖ ተቀብሎ ተስማምቶ ፈርመዋል ማለት ነው ስለዚህ በቀጣዮቹ ጥቂት ሰዓታት ውስጥ ምናልባት አባ 8 ሰዓታት ውስጥ ሊዮኔል ሜሲ ምላሹን ሊሰጣቸው ይገባል ይሄን የማያደርግ ከሆነ ደግሞ እንግዲህ ክለቡ በተስማሙት ስምምነት መሰረት ይህን ቅጣት እንዲከፍል ያደርጉታል ማለት ነው አባቱ እና ሜሲ እንደምታውቁት ወደ ባርሴሎና የሚያደርጉት ዝውር ማይሳካ ከሆነ እንደ አማራጭ ነው የያዙት የሳውዲውን ኮንትራት ጉዳይ ስለዚህ አባቱ ተስማምቶ ጨርሷል ክለቡ ምናልባት እንግዲህ ይሄንን ተጫዋች የማያገኘው ከሆነ የሳውዲው ክለብ ወደ ሌሎች ተጫዋቾች ትኩረቱን ለማድረግ ሲል ነው ሶስት እና ሁለት ቀናትን ብቻ ሊዮኔል ሜሴ ሰጠው አባትየው ደግሞ ትላንት በባርሴሎና ተገኝተው ነበር ባርሴሎናዎች እንደምታውቁት ፍቃድ ጠይቀዋል ከስፔን እግር ኳስ ማህበር የስፔን እግር ኳስ ማህበር ደግሞ ትላንት በይፋ ሜሲን ማስፈ ሊፈረም እንደሚችሉ ፍቃድ ሰጥቷቸዋል ተብሏል ለዛ ነው ሜሲ አሁን ቢያንስ እስከ 224 ዓመት ድረስ እንዲታገሱት ታገሱት ጠይቋል ተብሎ የተነገረው ተጫዋቹ ወኪልና አባቱ የሆኑት ጆርጅ ሜሲ ከባርሴሎና ፕሬዚዳንት የዋላ ፖርታ ጋር ትላንት ተገናኝተው በሊዮኔል ሜሲ መመለስ ዙሪያ ድርድር ሲያደርጉ ቆይተዋል አሁን ተጫዋቹ ከምንጊዜውም በላይ ወደ ባርሴሎና ተመልሶ ሊጫወት የሚችልበት እድል ተመቻችቶለታል ምክንያቱም ከላሊጋው አካል ተጫዋቹ ወደ ላሊጋው መቶ እንዲጫወት በይፋ ፍቃድ አግኝቷል ስለዚህ ባርሴሎናዎች እንዴት አድርገው ተጫዋቹ ደሞዙን ይከፍሉታል የሚለው ነው በቀጣዮቹ ጥቂት ቀናት ላይ መስራት የሚኖርባቸው ማለት ነው ይህንን ጉዳይ በደንብ እያሰቡበት ይገኛሉ ተብሏል ስለዚህ ምክንያቱም ይህንን ጉዳይ በቀጣዮቹ ሁለት ቀናት ጨርሰው የሊዮኔል ሜሲን ደሞዝ አጣጥመው ባርሴሎናዎች ከወጣው የላሊጋው ህግ ጋር አጣጥመው ተጫዋቹን ማጫወት የማይችሉ ከሆነ ችግር ውስጥ ይገባሉ ማለት ነው የሜሲ ተወካዮች ቅድም እንዳልኳቸው በስምምነታቸው መሰረት ከሳውዲው ክለብ ጋር ሲስማሙ ሶስት ሚሊየን የአሜሪካ ዶላር ቅጣት እንዲከፍሉ ይደረጋሉ ማለት ነው ስለዚህ አሁን ሜሲ መንታ መንገድ ላይ ነው ፍላጎቱ ልቦ ያለው ባርሴሎና መቀጠል ነው ምናልባት ባርሴሎና ውስጥ በነጻ መጫወት እንደማይችል ከላሊጋው ተነግሯቸዋል ነው የተባለው ስለዚህ ደሞዝ ለሱ መስጠት መቻል አለባቸው የእሱን ደሞዝ የሚሰጡ ከሆነ ደግሞ ማመቻቸት ፍሪ ማድረግ ያለባቸው ከደሞዝ ቢላቸው እንዲሁ መልቀቅ ያሉባቸው በርካታ ተጫዋቾች ሊኖሩ ይችላሉ ተብሎ ነው የተገለጸው ስለዚህ ይህንን ጉዳይ ጉዳይ ለማጠናቀቅ ባርሴሎናዎች ቀጣዮቹ ሁለት ወይም 48 ቀናት እጅግ ወሳኝ ናቸው ይህንን በፍጥነት መከወን ና ሊዮኔል ሜሲን ማስመዝገባቸውን እርግጠኛ መሆን የማይችሉ ከሆነ ሜሲ የሳውዲውን አማራጭ ይጠቀማል ተብሎ ተገልጿል አሁን ሙሉ ትኩረቱን ግን ወደ ባርሴሎና መመለስ ላይ አድርጎ እየሰራ ነው የሚገኘው ተጫዋቹ ለባርሴሎና ተመልሶ የመጫወትም ሰፊ እድል አለው ተብሎ ተገልጿል በ11ኛው ሰዓት ነው ይህን ሀሳብ ቀይሮ ከላሊጋው ፍቃድ በኋላ ሊዮኔል ሜሲ በባርሴሎና ቢያንስ ለተጨማሪ አንድ አመት የተጫወተ በአውሮፓ ለማሳለፍ አሁን ፍቃዱን የሰጠው ተብሎ ነው የተነገረው ክብረን አድማጮች የመጀመሪያዎች ያጠራጠር ያሉ ልዩ ልዩ ዜናዎች ነኝን ይመስሉ ነበር አሁን ደግሞ ወደ ክለቦቻችሁ መረጃዎች የምናልፍ ይሆናል ዛሬ በቅድሚያ የማቀርብላችሁ ስለ አርሰናል መረጃዎች ይሆናል አሁንም አብራችሁኝ ቆዩ ዜናዎቼ አልተነኩም በርካታ ናቸው አብራችሁኝ አድምጡ ከልዩ ልዩ መረጃዎቻችን ወጣ ብዬ ዜና ሳደርሳችሁ የክለቦቻችሁን አድማጮች የዛሬ በቅድሜ ያርሰናል ለአድርሳችሁን መጨረሻ ላይ ያርክብን ነው በሚል ስለምታቃወሙ ሮቴት በማድረግ ዜናዎቹን ላቀርብላችሁና ባላንስ ለማድረግ ሙከራ አደርጋለሁ የአርሰናልን መረጃ ዛሬ የማደርሳቸው የሚሆነው በተለይ አማካይ ክፍል ላይ ነው በደንብ ትኩረት የምናደርገው በተለይ በጎንዶሃን የአርሰናል ብዙውር ጉዳይ ያለውን አዲስ መረጃና ተጫዋቹን የማስፈረ ምድራቸውን በጣም በዝርዝር ነው ማብራራላችሁ የሚሆነው አርሰናሎች በአማካይ ክፍል ላይ እስከ 175 ሚሊዮን ፓውንድ ሂሳብ አውጥተው ሁለት ትልልቅ ዝውሮች ሊፈጽሙ እንደሚችሉ መነገሩ ይታወቃል በነ ተጫዋ ተጫዋቾች ማናቸው በግልጽ የምታውቋቸው ተጫዋቾች ናቸው ግን ሌሎችም አማራጭ ብለው የሚይዟቸው ተጫዋቾች እንደሚኖሩ በተደጋጋሚ ነግራቸዋል ያው በዝውውር ተጠባባቂ ኢላማዎችን መያዝ በክለቦች የተለመደ ነው ስለዚህ መድፈኞቹ ይህንን እያደረጉ እንደሆነ ተነግሯል ግን በቀዳሚነት የሚሰሩባቸው ተጫዋቾች ደግሞ አሉ እነኚህ አርሰናል ሊፈርሙ ይችላሉ ተብለው የሚጠበቁ ተጫዋቾች ሁለት ትልልቅ ቀጣይ የሚደረጉ የአውሮፓ ፍጻሜዎች በጣም ወሳኝ ናቸው ወደ አርሰናል እንዲመጡ ካስፈለገ ለምሳሌ የነገው የኮንፈረንስ ሊግ የፍጻሜ ጨዋታ ዊስታሞች የሚያደርጉት ነው እንደዚሁም የቅዳሜው የሻምፒዮንስ ሊግ ፍጻሜ ለአርሰናል ቀጣይ ሁለት የዘውውር እንቅስቃሴዎች እጅግ ወሳኝ ስለመሆናቸው ተነግሯል ምክንያቱም ከዌስታም ዲክላን ራይስን ለማስፈርም የሚያደርጉትን እንቅስቃሴ የሚጀምሩ ወይም በይፋ ጥያቄ የሚያቀርቡት ወስታሞች በኮንፈረንስ ሊግ ጨዋታቸውን ከጨረሱ በኋላ ነው ከኢካይ ጉንዶሃን ጋር በተያዘም እንዲሁ ሰማያዎቹ የሻምፒዮንስ ሊግ ጨዋታቸውን አድርገው ካጠናቀቁ በኋላ ተጫዋች ውሳኔውን ለማሳወቅ ስለወሰነ ነው እነ ሁለት ፍጻሜዎች ለአርሰናል ቀጣይ የዘውር እንቅስቃሴ በጣም ወሳኝ ናቸው ተብሎ የተገለጸው ስለዚህ መርፈኞቹ የሚፈልጓቸው እነህ ተጫዋቾች ተራ ተጫዋቾች አይደሉም አቬሬጅ የሚባሉ አደሉም ኛ ደረጃ ራሳቸውን በደንብ አስመስክረው ወደ አርሰናል ለመዛወር እንቅስቃሴ ላይ ያሉ ወይንም ክለቡ ፍላጎት ያሳደረባቸው ተጫዋቾች ናቸው በቀዳሚነት አርሴታ የሚፈልገው ዲክላን ራይሰን ነው ይሄ በተደጋጋሚ ተነግሯል ከዛ ውጭ ደግሞ እሱ ላይ መጨመር የሚፈልገው ሞይሰስ ካሴዶን ነው በዚህ ተጫዋች ዙሪያ ግን አዳዲስ መረጃዎች እየወጡ ነው እሱን በኋላ የምትሰሙት ነው የሆነው ምክንያቱም መድፈኞቹ ሌሎች ተፎካካሪ ክለቦች መተው ስለዚህ በፍጥነት ካሴዶን ለማዘወር ከወዲሁ የማይንቀሳቀሱ ከሆነ በኋላ በሌሎች ክለቦች ተጫዋቹን እንዳይነጠቁ ስለሚያሰጋ ነው ምንድነው ዝርዝሩን የምትሰሙት ይሆናል ለዲክላን ራይስ ዘውውር የኮንፈረንስ ሊጉን ፍጻሜ ብቻ ነው መድፈኞቹ የሚጠብቁት እስከ 95 ሚሊዮን ፓውንድ ሂሳብ ለተጫዋቹ ዘውውር ያቀርባሉ ተብሎ ነው የሚታመነው እንዲሁም ለሞይሰስ ካሴዶ ዘውውር ብራይተኖች የጠየቁትን 8 ሚሊዮን ፓውንድ አርሰናሎች መክፈል ይኖርባቸዋል ተብሏል ለዛ ነው በድምሩ እስከ 175 ሚሊዮን ፓውንድ ሂሳብ ለሁለቱ ተጫዋቾች ዘውውር ለማውጣት ፈቃደኛ ናቸው ተብሎ የተዘገበው ኢካይ ጉንዶ ውሃንን ጉዳይ ግን ትንሽ ኮምፕሌክስ ነው እና የዚህን ተጫዋች ያርሰናል የመዛወር እድል በተመለከተ አሁን ሰፊ መረጃ ነው የምሰጣችሁ ግንዛቤ በደንብ ይኖራቸዋል ብዬ አስባሉ አድማጮች ይህ ተጫዋች እስካሁን ድረስ ኮንትራቱን ለመፈረም ከውሳኔ ላይ አልደረሰም እንደምታውቁት በአውሮፓ ሻምፒዮንስ ሊግ ሲቲዎች ከኢንተር ሚላን ጋር የፊታችን ቅዳሜ ይጫወታሉ በኢስታንቡል ይህን ጨዋታ ካደረጉ በኋላ ነው ጉንዶሃን የመጨረሻ የኮንትራቱን ሁኔታና የቀጣይ ክለቡን ጉዳይ በተመለከተ ውሳኔ ይሰጣለሁ ሲል ተጫዋቹ ራሱ በአንድ በቱ ያሳወቀው ፔፕ ጋርዲዮላ ጉንዶሃንን በጣም አጥብቆ ይፈልጓል ተጫዋቹ አሁን ባለው ጋርዲዮላ ብቻ አይደለም የትኛው አሰልጣኝ በቡድን ውስጥ ሊያካትተው የሚፈልገው አይነት ተጫዋች ነው ሚካኤል አርቴታ ደግሞ ቀደም ብሎ ቢሆን ኮንትራቱ ሲጠናቀቅ ወደ አርሰናል ሊያመጣው የፈለገ አሰልጣኝ ነው አሁንም ያለው ፍላጎት በደንብ ተጠናክሮ እየሄደ እንደሆነ ነው የተነገረው እና ጋርዲዮላ ተጫዋቹን በማሳመን በክለቡ እንዲቆይለት ለማድረግ ከፍተኛ ጥረት አድርጎ የሲቲን የተጫዋቾች ውል የማደስ ፖሊሲ እንደዚሁ በመጣስ ነው ለተጫዋቹ ሁለት አመት ኮንትራት ሲቲዎች ያቀረቡለት ተብሎ የተገለጸው በመጀመሪያ ያቀረቡለት የአንድ አመት ኮንትራት ነው ተጫዋቹ አልተቀበለው ምክንያቱም አጭር አመት ስለሆነ ረዘም ያለውል ነበር እሱ የጠየቃቸው አሁን አሻሽለውለት አንድ ሲደመራ እንዳርገዋል እንግዲህ ኦፕሽናል ነው አንዱ አማራጭ ስለዚህ ተጫዋቹ ለሁለት ዓመት በኢታድ የሚቆይበትን እድል ሰጥተውታል ማለት ነው ተጫዋቹ ግን እስካሁን ድረስ ምላሽ አልሰጣቸውም ሰሞኑን አንድ ዘገባ ወጥቶ ነበር ጉንዶሃን በሲቲ ቤት የሚያቆየውን ኮንትራት ይፈርማል የሚል መረጃ ወጥቶ ትላንት ወኪሉ ደግሞ ጉዳዩን በዚህ መልኩ አስተባብሎታል ወኪሉ ዴኒስ ተብሎ ይጠራል ተጫዋቹ በማንቸስተር ሲቲ ቤት አዲስ ኮንትራት ፈርሞ ሊቆይ ነው ስለመባሉ በፋብሪሶ ሮማኖ ተጠይቆ የሚከተለውን ነው ምላሽ የሰጠው ምንም አይነት ስምምነት ከሲቲ ጋር ወይንም ከሌላ ከየትኛውም ክለብ ጋር አላደረግንም በቅርቡ የወጡት ሪፖርቶች ተጫዋቹ በሲቲ ቤት ይቆያል የሚሉ በሙሉ ሀሰት ናቸው ሲል ነው ምላሹን የሰጠው ስለዚህ ካይ ጉንዶሃን ትኩረት የአውሮፓ ሻምፒዮንስ ሊጉ የፍጻሜ ጨዋታ ብቻ ይሆናል ለአሁኑ ሲል ነው ወኪሉ በዚህ መልኩ ተጫዋቹ አሁንም በሩን ለአርሰናልም ሆነ ለሌሎች ክለቦች ክፍት እንዳደረገ ተጫዋቹ በሲቲ ቤት አዲሱን ኮንትራት ለመፈ ማስፈረም እንዳልተቃረበ አስተያየቱን በዚህ መልኩ ሰቶ ሪፖርቱን ያስተባበለው ስለዚህ አርሰናሎች ይህን ተጫዋች ለማስፈረም ከፍተኛ ፉክክር የሚጠብቃቸው ከማነው ነው ካላችሁ ምላሹ ከባርሴሎና ይሆናል ተጫዋቹ በባርሴሎና የመጫወቱን እድል አይጠላውም የሚል ሪፖርት ነው የወጣው ምክንያቱም ቤተሰቦቹ ከተማዋን ባርሴሎናን ይወዷታል ነው የተባለው እንደዚሁም የስፔን እግር ኳስ እና የባርሴሎና ማጫወት ቢሆን ለሁ ጎንዶህን እጅግ ሳቢ የሆነ ክለብ ነው ተብሎ ተገልጿል እና ባርሴሎናዎች አሁን ሲቲዎች ካቀረቡለት ኮንትራት ለየት ያለ ውልና ያቀረቡለት የሶስት አመት ኮንትራት ሰጥተውታል ተብሏል እና ተጫዋቹ ረዥም ኮንትራት ስለሰጡት ምናልባት ይህ ኮንትራት ተቀብሎ ወደ ባርሴሎና የመሄድ አለው ተብሎ ተነግሯል ምክንያቱም በባርሴሎና ቤት አሁን ሁለት አመቱ ነው እስከ አመቱ ድረስ የመጫወቱን እድል ስለሚሰጡት የባርሴሎናን ውል ተቀብሎ ወደዛ ሊያምራ ይችላል የሚሉ ሪፖርቶች ል ግን ደግሞ ተመሳሳዩን ኮንትራት አቅርቦት አርሰናሎችም ሊሰጡት እንደሚችሉ እንደውም ከባርሴሎና ይልቅ መድፈኞቹ ለተጫዋቹ የሚፈልገውን ደሞዝ የመክፈል አቅም እንዳላቸው ተነግሯል ተጫዋቹ ግን ከጃቪ ጋር ጥረው ግንኙነት አለው አሁን ምናልባት ወደ ባርሴሎና እንዳይድ የሚያደርገው እና ለአርሰናል ሊፈርም እንደሚችል እድላቸውን የሚያሰፋላቸው አንድ ክስተት ተፈጥሯል ይህም ሊዮኔል ሜሲ ወደ ባርሴሎና ተመልሶ ለመጫወት ከስፔን እግር ኳስ ማህበር ፍቃድ ማግኘቱ ና በተጫዋቹ ድርድር ላይ መሆኑ ነው ጥሊዮኔል ሜሲ የሚፈርም ከሆነ ለባርሴሎና የዚህን ተጫዋች ደሞዝ ሸፍነው የኢካይ ጉንዶሃንንም ደሞዝ በደሞዝ እንደዚሁ መሸፈን ባርሴሎናዎች ስለሚከብዳቸው ይከብዳቸው አለያም ደግሞ ለጉንዶሃንም ለሜሲም ደሞዝ በአንድ ጊዜ ለመክፈል ስለሚቸገሩ ሁኔታዎችን እስኪያመቻቹ ድረስ አርሰናሎች ተጫዋቹን የማግኘት እድል ይኖራቸዋል ተብሎ ይታምናል ብዙ የሚለቁ ተጫዋቾች ያስፈልጋቸዋል የተባሉ ሁለቱንም ተጫዋቾች በአንዴ ባርሴሎናዎች ለማስፈረም በእርግጥ በነፃ ነው ሊያገኙ የሚችሉት ጉንዶሃንን ነገር ግን ለተጫዋቹ ደሞዝ የሚሆን የሚሸፍኑበት የገንዘብ አቅም ባርሴሎናዎች የላቸውም ተብሎ ተገልጿል ስለዚህ ለአርሰናል ሌላ የሰጠ እንደሆነ ነው የተነገረው ከዛ ውጭ ለአርሰናል አድቫንቴጅ ነው ተብሎ የሚጠቀሰው ሌላው ፖይንት ጎንዶሃን ና ሚካኤል አርቴታ በሲቲ ቤት በጋርዲዮሎ አስር አብሮ እየሰራ ሳለ ያላቸው ጥሩ የሆነ ግንኙነት ነው ምናልባት መድፈኞቹ ይሄንን ግንኙነት ሊጠቀሙበት ይችላሉ በአርቴታ አማካይነት ተብሎ ጎንዶሃንን በማሳመድ ወደ አርሰና ቻናል እንዲመጣ ለማድረግ አይቸገርም አሰልጣኙ ብለው ያምናሉ ነው የተባለው ስለዚህ ከኢዶ ይልቅ ምናልባት አርቴታ ተጫዋቹን አሳምነው ወደ ኤምሬትስ እንዲመጣ የማድረግ ሰፊ እድል አለው ይህም ለአርሰናል ጥሩ አድቫንቴጅ ነው ተብሎ በጋዜጦች ተጠቅሷል ከዚህ በፊት እንደምታውቁት ከሲቲ ቤት ጄሱስ ና ዚሼንኮን አሳምኖ ወደ አርሰናል ያመጣው አርቴታ ነው አሁንም ቢሆን ካንሴሎ ለማምጣት ጥረት እያደረገ ነው ጉንዶሀንንም ቢሆን አሳምኖ ወደ ኢምሬትስ ለማምጣት ብዙ አይቸገርም አርቴታ ተብሎ ተነግሯል ማለት ነው ስለዚህ ይካይ ጉንዶሀን ቢሆን በማንቸስተር ሲቲ ቤት የሚያቆየውን ኮንትራት ካላራዘመ በስተጋር ተጫዋቹ ሲቲን የሚለቅ ከሆነ ከባርሴሎና ይልቅ አሁን ባሉ ሁኔታዎች መሰረት ወደ አርሰናል የማምራት እድል እንዳለው ሪፖርቶች ጠቁመዋል ይሄ ሁሉ የሚሆነው ግን ከፊታችን ያለው የቅዳሜ የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ በኋላ ጢካይ ጉንዶሃን በሚወስነው ውሳኔ መሰረት የሚከወን ነው የሚሆነው መድፈኞቹና ከሜሰን ማውንት አርሰናል ዘውር ጋር በተያዘም ጥያቄ ለጠየቃችሁኝ ይሄ ምላሽ ይሆናቸዋል አድማጮቼ መድፈኞቹ ፍላጎታቸውን ሜሰን ማውንት ላይ ከገለጸው አሁን አይደለም በእርግጥ ዲክላን ራይስን የሚያስፈርሙ ከሆነ ሜሰን ማውንትንም ወደ ክለባቸው የመሳብ እድላቸው በጣም ይሰፋል ሁለቱ አማካዮች አብሮቸው ቢቀላቀሉ ከክለቡ ጋር በጣም ደስተኛ የሆናሉ ውጤታማ የሆኑ አማካዮች ስለሆኑ እና በጣም የሚቀራረቡ ጓደኛሞች ከመሆናቸው አንጻር በአርሰናል ቤት ስኬታማ ለመሆን ሁለቱ ተጫዋቾች ይቸገራሉ ተብሎ አይታሰብም በዛ ምክንያት ነው አርሰናሎች ሜሰር ማውንትን የዘውር አካላቸው አድርገው ሊስታቸው ውስጥ ቢያካትቱትም ግን ዩናይትዶች ከየትኛውም ክለብ በላይ ቀድመው ተጫዋቹን ለማስፈረም ከቼልሲ ጋር ድርድር ውስጥ ገብተዋል ተብሎ ተነግሯል ስለዚህ ከአርሰናል ይልቅ ሜሰር ማውንትን ለማስፈርም በደንብ የተሻለ ድል ያለው ክለብ ማንቸስተር ዩናይትድ ሆኖ ተቀምጠዋል አሁንም ግን አርሰናል ቤት ተጫዋቹን ለማስፈረም ያለው ፍላጎት እንዳለ ነው ተብሎ ተገልጿል ስለዚህ አሁን የሚጠበቀው ከአርሰናል የግራኒት ዣጋ መልቀቅ ብቻ እንደሆነ ነው የተነገረው ባየር ሊቨርኩሰኖች ተጫዋቹን ለማስፈረም እጅግ የተሻለ ድል አላቸው ተብሎ ተዘግቧል 13 ሚሊዮን ፓውንድ ሂሳብ ሊከፍሉ ዝግጁ ናቸው ነው የተባለው ተጫዋቹ የአንድ አመት ኮንትራት ብቻ በአርሰናል ቤት እንደቀረው ይታወቃል ይህን ተጫዋች ሸጡ ማለት መድፈኞቹ ለሌሎች ዝውውሮች የሚያደርጉትን የማስፈረም እንቅስቃሴ አቅማቸውን ያጠናክሩበታል ተብሎ ይታመናል ባየር ች የ30 አመቱን አማካይ ለማስፈረም በሚደረገው የዘወር እንቅስቃሴ ውስጥ ቢገቡም ሌቨርኩሰኖች ተጫዋቹን ለማስፈረም አሁንም የተሻለ እድል እንደያዙ ነው የተገለጸው ምክንያቱም የሌቨርኩሰኑ አሰልጣኝ ዣቪ አሎንሶ በዛው በክለቡ እንደሚቆይ ቢያንስ ለቀጣይ ሲዝን ለዣካ ማረጋገጫ ስለሰጠው ዣካ ይሄንን ክለብ መርጦ ወደዛ ለማምራት ተቃርቧል ተብሎ ነው የተዘገበው ሞይሰስ ካሴዶ አርሰናል ዘውር ጉዳይ አድማጮች አንድ ነገር እዚ ጋር አሁን ትላንትና በነበረው የዘውር እንቅስቃሴዎች ማከል ቼልሲዎች አንድ ነገር ተከስቶባቸዋል ሶም የኡጋርቴ ቼልሲ ሊፈርም እጅግ ተቃርቦ ተጫዋቹ የህክምና ምርመራውን ላያደርግ በጣም ተቃርቧል ተብሎ ወደ ለንደን ሁሉ ሊመጣ ተዘጋጅቶ ሳለ በመሀል ፔጂዎች ደሞዙን እጥፋ አድርገው ወስደውባቸዋል እና ቼልሲዎች ኦጋርሴን ቢያስፈርሙ ኖሮ አርሴናሎች ሞይሰስ ካሴዶን የማስፈረም እድላቸው በጣም ይሰፋ ነበር እንደምታውቁት ምክንያቱም ዘውሮች ብዙ ጊዜ ተያያዥ ናቸው እና አሁን በኦጋርሴ ዘወረ አሳልፈው የሰጡት ቼልሲዎች ተጫዋቹን በሌላ ኢላማ መተካት ይኖርባቸዋል አሁን ቀዳሚው ኢላማቸው የሆነው ላቪያ ተብሎ የሚጠራው የሳውሳምተኑ ተጫዋች ነው ከሱ ውጭ እንደዚሁ ሞይሰስ ከብራይተን ለማስፈረም ሰማያዎቹ ይንቀሳቀሳሉ ተብሎ ተገልጿል ስለዚህ ከአርሰናል ጋር ምን አያያዘው ካላችሁኝ ከመርፈኞቹ ይህን ተጫዋች ከዲክለን ራይስ ጋር አጣምረው ማጫወት ስለሚፈልጉ ሞይሰስ ካሴዶን ማስፈረም ካለባቸው መፍጠን ይኖርባቸዋል ሲል ነው ቻርልስ ዋት የተባለው በአርሰናል ዜናዎች በኩል በተለይ እጅግ የሚታመነው ጋዜጠኛ ይህን ሪፖርት ያወጣው ምክንያቱም ቼልሲዎች ተጫዋቹን ሊቀሙቸው ይችላሉ አርሰናሎች ካሴዶና ራይስን አማካይ ክፍል ላይ አጣምረው መጫወት በቀጣይ ሲዘን የሚፈልጉ ከሆነ ከተጫዋቹ ጋር የሚያደርጉትን የ የዘውር ድርድር በተለይ ከክለቡ ጋር አጠናክረው ቀጥለው በፍጥነት ሊያስፈርሙት ይገባል ይሄን የማያደርጉ ከሆነ ቼልሲዎች ተጫዋቹን በቅርቡ በየፋ ለማስፈረም ጥያቄ ሊያቀርቡ ሊደራደሩ ይችላሉ ምክንያቱም ኦጋርቴን በፒዥ ተነጥቀዋል ሲል ነው ማብራሪያውን የሰጠው ስለዚህ መድፈኞቹ በዘውሮች እንቅስቃሴ መፍጠን አለባቸው በእርግጥ ሰሞኑን መረጃ ሞቶ ትላንትም አድርሻችኋለው ሞይሰስካሴዶ አርሰናል ሊመርጥ ይችላል ተጫዋቹ በአርሰናል ኮንትራቱን ተቀብሎ ሊሆን ይችላል ከባለፈው ጥሪ የዘውር መስኮት ጀምሮ ነው ወደ አርሰናል ለመምጣት ጥረት ሲያደርግ የነበረው ተጫዋቹ በኮንትራቱ በደሞዙ በሁሉም ነገሮች ዙሪያ ከአርሰናል ጋር ተስማምቶ ተጫዋች ወደዛ ማምራት እንደሚፈልግ ሀሳቡን ገልጾ አሁን የይፋዊ የሆነው የዘውር ጥያቄውን መድፈኞቹ ያቀርባሉ ብሎ እየተጠባበቀ ነው ያለው በዚህ አጋጣሚ ግን ተጫዋቹ ከቼልሲም ጥያቄ የሚቀርብለት ከሆነ ምርጫውን ሰፊ አድርጎ አማራጮቹን ለመመልከት ይገደዳል ተብሎ ነው የተገለጸው መድፈኞቹ ለዚህ ተጫዋች ብዘወር አሁን እንቅስቃሴ ማድረግ አለባቸው ይህን የማያደርጉ ከሆነ እንደ ቻርልስ ዋት ገለጸ ከሆነ ተጫዋቹን በቼልሲ ሊቀሙ ይችላሉ ሲል ዘግበዋል ክብሯን አድማጮቼ መድፈኞቹ ጋር በተያዙ ያለኝ መረጃዎች እዚ ላይ ብቁ በቀጣይ ደግሞ ከዩናይትድ ጋር የተያዙ መረጃዎችን አደርሳችኋለሁ አሁንም አብራችሁኝ ሆኖ ወደ ዩናይትድ መረጃዎች ሰልፍ አድማጮች ዛሬ ያይ ለየት ላደርጉ በቅድሚያ አጠር ያሉ መረጃዎችን ላድርሳችሁ ብዙ መረጃዎች ናቸው በየደቂቃው የሚወጡት በዝርዝር ዜናዎችን ሳገር ብዙ ጉዳዮች ያመልጧቸዋል ስለዚህ አጠር አጠር አድርጌ መቅረብ ያለባቸው መረጃዎች አቅርቤ ማብራራትና በዝርዝር መናገር የሚያስፈልጋቸው ዜናዎች ላይ እንደዛ ላድርግ ዩናይትዶች ሌክሳንድሮ ማርቲኔዝን አዲስ ኮንትራት በክለቡ ሊሰጡት ስለመሆኑ ተነግሯል ተጫዋቹ በጉዳት ቡድኑን አላገለግለም ላለፉት ጨዋታዎች እንደምታውቁት ግን ተጫዋቹ ከጉዳቱ ሲመለስ እግ ጠቃሚ ተጫዋች እንደሆነ ምንም ጥርጥር የለውም ወደ አሜሪካ ቱር ያደርጋሉ ጁላይ ወር ላይ ወደዛ ከመሄዳቸው በፊት ግን ለማርቲኔዚ የተሻለ ኮንትራት አቅርበው ሊያስፈርሙት እንደሚፈልጉ ሲሞን ጆንስ ነው የገለጸው ከዛ ውጭ ሃሪ በዩናይትድ ቢቆይ ብዙ እንደማይከፋ ዜ አትሌቲክ የተባለው ጋዜጣ ሪፖርት ይዘወቷል ተጫዋቹ በኤሪክ እንደማይፈለግ ይታወቃል አሰልጣኙ ግልጽ ፊት ለፊት ክለብ ፈልግ ባይሉትም ተጫዋቹ ግን ሁኔታዎችን መቀየር እንዳለበት ኢንቫሮመንቱ መቀየር የተሻለ እንደሆነ በአስተያየታቸው ላይ ሰሞኑን ታይምስ ከተባለው ጋዜጣ ጋር ባደረጉት ቆይታ ተናግረዋል በቀጥታ ባይሆንም በተዘዋሪ ተጫዋቹ ሌላ ክለብ እንዲፈልግ ነግረውታል ተብሎ እንዲወራ ማለት ነው ድረስ ይሄ መረጃ እንዲወጣ ድረስ ያስቻለ አስተያየት ሰጥተዋል ማለት ነው ለማንኛውም ግን ሀሪ ማጉር አሁን በቶተናም ተፈልጓል የሚል መረጃ ወጥቷል ዩናይትዶች ይሄን ተጫዋች ለመግዛት የሚመጣ ክለብ አ0 ሚሊዮን ፓውንድ ሊከፍለን ይገባል ብለው ተምነውበታል የሚል ሪፖርት ወጥቷል በቅርቡ ለተጫዋቿ አስር ሚሊዮን ፓውንድ ሰጥተው ዩናይትዶች ሊያሰናብቱት ፍላጎት አላቸው ተብሎ መገለጹ ይታወቃል ይሄ የተባለበት ምክንያት ምንድን ነው አድማጮች ከፍተኛ ደግሞ ያገኛል በዩናይትድ እንደምታቁት እና ሌሎች ክለቦች ደግሞ ይሄ ሊከፍሉት አይችሉም ለሱ ስለዚህ ምንድን ነው የሆነው ለምሳሌ አ0 ወይ 30 ሚሊየን ፓውንድ ተጫዋቹን ይሸጡታል ምክንያቱም እሱ ደሞዙ እየተከፈለው በዩናይትድ ቤት ትልቅ ገንዘብ ስለሆነ ኮንትራቱ እንዲጠናቀቅ ነው የሚፈልገው የትኛውም ተጫዋች ፍላጎት ይሄ ነው ሌላ ቦታ ሄዶ ደሞዙ በግማሽ መቶ ሺ ፓውንድ ከሚቀንስበት ዩናይትድ ቆይቶ አንድ አመት ሳይጫወት ከዛ በኋላ ቢለቅ ነው ተጫዋቹ ሊመርጥ የሚችለው ማለት ነው ለዛ ነው ዩናይትዶች ለምሳሌ ሰላሳ ሚሊዮን ፓውንድ እሱን ቢሸጡት አስር ሚሊዮን ፓውንድ ይሰጡታል ማለት ነው ለሱ አስሩን ለሱ ሰጥተው ሀያውን ለእነሱ ይወስዳሉ አስር ሚሊዮን ፓውንድ ለምንድን ነው የሚሰጡ ተጫዋቾች ብሎ ወደ ቶተናም ወይንም ሌላ ክለብ እንዲሄድ ማለት ነው እንዴት ነው የሚሄደው ከዩናይትድ ባነሰ ደሞዝ እዛ ክለብ ተከፍሎት እንዲሄድ ማለት ነው እና በዚህ መልኩ ተጫዋቹን የመሸኘት ፍላጎት ዩናይትዶች እንዳላቸው ነው የተነገረው ሌላው ከግብ ጠባቂ ጋር በተያዘ የኖቲንግሃም ፎረስት ግብ ጠባቂ ያለ የዩናይትድ ንብረት ነው እንደምታውቁት ዲን ሄንደርሰን ይባላል እንደ ሜል ስፖርት ዘገባ ከሆነ ክለቡ በእንግሊዝ ፕሪምየር ሊግ መቆየቱን ተከትሎ ዲን ሄንደርሰን ለማስፈረም ከዩናይትድ ጋር አድቫንስድ የሆነ ድርድር ላይ ናቸው ተብሏል ዩናይትዶች ይህን ተጫዋች ግብ ጠባቂያቸውን የሚሸጡት ከሆነ

የሚያደርጉትን የዘውር ጥያቄ ያግዛል ተብሎ ይጠበቃል ከዚህ ተጫዋች ሽያጭ የሚያገኙትን ገንዘብ የዲያጎ ኮስታን ውል ማፍረሻ ሂሳብ ለመክፈል ስለሚረዳቸው ከዛ ውጭ ቴናግ ብዙ ዝውውሮች ላይ ትኩረት አድርገው እየሰሩ ይገኛሉ የዴቪድ ህያን ኮንትራት በተመለከተም እንደዚሁ ዩናይትዶች ተጫዋቹን አዲስ ውል ላያስፈርሙት እጅግ ተቃርበዋል ግን አዲሱን ውል ከመፈረሙ በፊት እንደ ኢኤስፒ ዘገባ ከሆነ ደያ በዩናይትድ ቤት በቀጣይ ሲዘን ተቃዋሚነት ላይ ጨወት እንደሚችል አምኖ መቀበል አለበት ብለው ዘግበዋል ማውንት ጉዳይ ደግሞ ትናንት የወጣው መረጃ ቼልሲዎች በዚህ ተጫዋች ሽያጭ ላይ የዋጋ ቅነሳ ለማድረግ ፈቃደኛ እንዳልሆኑ ነው የተገለጸው ሰባ ሚሊዮን ፓውንድ ክፈሉን ከዛ ተቀምጠን መደራደር እንችላለን ከዚህ በታች በሆነ ሂሳብ ግን በፍጹም ለመደራደርም ለመስማትም ፈቃደኛ አይደለንም የሚል ምላሽ ለዩናይትዶች ሰጥተዋል ተብሎ ተገልጿል ዩናይትዶች ከ60 ሚሊዮን ፓውንድ በላይ ለሜሰን ማውንት ማውጣት እንደማይፈልጉ ነው የተነገረው እሱም አድኦንስን ሲጨምር እንደሆነ ነው ዜ አትሌቲክ አለው ጋዜጣ የተናገረው ነገር ግን በቼልሲዎች አቋም ዩናይትዶች ቢሆን አልሸሹም ተጫዋቹን ለማስፈረም የሚያደርጉትን ግፊት አጠናክረው ይቀጥላሉ ከቼልሲ ጋር መስማማት ማይችሉ ከሆነ ግን ሌሎች የዝውውር አማራጮቻቸውን ለማየት ይገደዳሉ ሲል ደግሞ ሮብ ዳብሰን የኢኤስፔን ጸሐፊ ዘግቧል ከዛ ውጭ ከዩናይትድ ጋር በተያዘ የኪሚንጃይና የሜሰን ማውንትን ዘውውር በፍጥነት ለመጨረስ እየሰሩ ስለመሆኑ ነው የተገለጸው ወደ አሜሪካ ትሪፕ ያደርጋሉ ለቅድመ ዘወር ዝግጅት እንደምታውቁት ሁለቱን ተጫዋቾች ግን ይዘው መሄድ ይፈልጋሉ ነው ኤሪክ የተባለው ጨዋታ አላቸው ኦስሎ የሚያደርጉትን ጨዋታ ከመከወናቸው በፊት ነው ተጫዋቹን ተጫዋቾቹን ማምጣት ይፈልጋሉ ተብሎ የተገለጸው ጁላይ በአስራ ሁለት ደግሞ ሊድስ ዩናይትድ የሚገጥሙ ይሆናል ለነኚህ ጨዋታዎች ሁለቱን ተጫዋቾች በማስፈርም በፕሪሲዝን ቱር ውስጥ ላያካትቷቸው ሊያስገኛቸው ተነግሯል ግን ኪሚንጃይ ወደ ዩናይትድ ከመምጣቱ በፊት ለሁለት ሳምንታት መውሰድ የሚኖርበት የሚሊተሪ ግዳጅ አለ በሳውዝ ኮሪያ መንግስት ተጫዋቹ በግዳጅ የውትድርና ስልጠና እንዲሰጠው ይደረጋል ይሄ ምናልባት ለዩናይትድ ዘውሩን እንቅፋት ለመቀጠል ሊፈጥር ይችላል ተብሎ ተነግሯል ብዙ ጊዜ ሳውስ ኮሪያ ተጫዋቾች የቶተናሙን ሶን ጨምሮ ወታደራዊ ግዳጅ እንደሚወጡ ይታወቃል ኬሚንጃይም ይሄንን መፈጸም ይኖርበታል የዩናይትድ ዝውሩን ከማጠናቀቁ በፊት ተብሎ ተነግሯል ሌላው አድማጮች ከዩናይትድ መረጃዎች ጋር ትላንት በተያዘ በስፋት የወጣው የካሴዶ ጉዳይ ነው ዩናይትዶች ካሴዶ ና ላቪያን እጅግ ያደንቋቸዋል ነው የተባለው ሳውሳምተኖች ለላቪያ ዘውር 40 ሚሊዮን ፓንድ ሀሳብ ጠይቋል ጤሚል ሪፖርት ወጥቷል የካሴዶ መሸጫ ጋ ደግሞ እንደምታውቁት እስከ 8 ሚሊዮን ፓውንድ ሂሳብ ተገምቷል በእርግጥ ሁለቱ ተጫዋቾች የዩናይትድ ቀዳሚ ዘውር ኢላማዎች አደሉም ዩናይትዶች የሚሳካላቸው ከሆነ ዲክላን ራይስን ማስፈረም ነው የሚፈልጉት ተብሎ ተነግሯል ግን ለራይስ ዘውርም ቢሆን ዩናይትዶች ሜሰን ማውንትን የሚያስፈርሙ ከሆነ በራይስ ዘውር መፎካከር ይከብዳቸዋል ምክንያቱም ያን መከወን የሚያስችል በቂ የሆነ ባጀት የላቸውም ነው የተባለው ካሴዶን ግን በጣም እንደሚያደንቁት እና ከአምስት ሊያስፈርሟቸው ከሚፈልጓቸው አማካዮች መካከል ኤሪክ ጋ አንደኛው እንደሆነ ነው የተነገረው ተጫዋቹ ላለፉ ሶስት አመታት በዩናይትድ ራዳር ውስጥ ቆይቷል ሶልሻየር ስል ሁሉ ሳይቀር ዩናይትዶች በአምስት ሚሊዮን ፓውንድ ሂሳብ ተጫዋቹን ከብራይተን ቀድሞ ማስፈረም ቢችሉም ጥድሉ ቢቀርብላቸውም ሳይጠቀሙበት ቀርቶ ነው ተጫዋቹ ወደ ብራይተን ያመራባቸው ካሴዶ የዩናይትድ የልብ አድናቂ ነው ተብሎም ተገልጿል ተጫዋቹ ቤተሰቦቹ ያው ኢኳዶራዊ መሆናቸው ይታወቃል እና የቀድሞ የዩናይትድ ተከላካይ የአንቶኒዮ ቫሌንሲያ አድናቂ ስለመሆናቸው ና ወደ ማንቸስተር ዩናይትድ ተጫዋቹ ቢያመራ ደስተኛ እንደሚሆኑ ነው ሜል ስፖርት የተባለው ጋዜጣ የዘገበው ከዛ ውጭ ዩናይትዶች ያላቸውን የአማካይ ስፍራ ተጫዋቾች ኢላማዎችን ዝርዝር አጠናክረው ቀጥለዋል በዛ ያሉ ኢላማዎችን ይዘዋል ሰሞኑን የሶፊያን አምራባት ስምም ከዩናይትድ ዘወር ጋር ተያይዞ መነሳቱን ቀጥለዋል አድማጮቼት የተጫዋቹ ቀዳሚ ምርጫ ወደ ባርሴሎና አምርቶ ወዛ መጫወት ቢሆንም ተጫዋቹ ግን የቀረቡለትን አማራጮች በሙሉ ይቀበላል ምክንያቱም ባርሴሎናዎች የገንዘቡን የደሞዙ ሁሉን ቤል ከማመቻቸታቸው በፊት ተጫዋቹን ላያስፈረሙት አይችሉም አምራባት ደግሞ ይህንን እስኪያስተካክሉ ድረስ ሊጠብቃቸው አይችልም ተብሎ ነው በስፖርት ጋዜጣ የተዘግበው ይህን ክፍተ ተጠቅመው ዩናይትዶች ተጫዋቹን ላያስፈረሙት ይችላሉ ተብሎም ተነግሯል ሌላው የአድሪያን ራቤ ጉዳይ ነው ተጫዋቹ ባጉን ሸክፏል የሚል ሪፖርት ከወደ ጣሊያን ወጥቷል ዩናይትዶች ይህን ተጫዋች ለማስፈረም በፍሪ ኤጀንትነት አሁንም ቀዳሚ ሆነዋል ተጫዋቹን የማ ማግኘት እድላቸው ሰፊነው ፈላጊው ብዙ ቢሆንም ተብሎ ተነግሯል ፒጄ እና ጁቬንትስም ተጫዋቹን እንግዲህ ከዚህ በፊት በደንብ ተጠቅሞበታል ከፒጄ ነው ተጫዋቹ ወደ ጁቬንትስ ያመራው እንደምታውቁት ወደ ዩናይትድም ይመጣል ተብሎ ተጫዋቹ ሲወራ ቆይቶ ነው ባለፈው ጥሬ ዘውር መስኮት ላይ በመጨረሻ በደሞዙ ጉዳይ ሳይስ ማማቀር ተወዛው ጁቬንትስ የቆየው እና አሁን ተጫዋቹ የፒጄ ና የጁቬንትስን የካብተ ልምድ ይዞ ወደ ማንቸስተር ዩናይትድ በነጻ ዘውር እንደሚ እንደሚመጣ እየተጠበቀ ነው የሚገኘው በዚህ ሲዘን በተለይ አስደናቂ የሆነ እንቅስቃሴ አድርጎ በሴሪያው ምርጥ አማካዮች ተርታ መያዝ የቻለ ተጫዋች ነው የጁቬንትስ ምርጡ ተጫዋች ነው በዚህ ሲዘን ማለት ይቻላል ተጫዋቹ እንደዚሁ በተለያዩ ሮሎች ውስጥ መጫወት መቻሉ ነው ኤሪክ ቴናግ እንዲፈልጉት ያደረጋቸው ተብሎ ተገልጿል በስምንት ቁጥር ቦታ ኤሪክ ቴናግ ሊጠቀሙት ይችላሉ ተጫዋቹ ምናልባት ፍሬድ ማክቶምኔ ክለቡን የሚለቁ ከሆነ ፍሬድ ወደ I don't know. ሲጠ ፉለሃም ማክቶምኔ ደግሞ ወደ ይችላሉ ተብሎ መዘገቡ ይታወቃል እነኚህ ተጫዋቾች የሚለቁ ከሆነ ተጫዋቹ ለዩናይትድ አማካይ ክፍል የተሻለ አፕግሬድ ነው ተብሎም ተነግሮለታል እና ተጫዋቹ በከፍተኛ ደረጃ መጫወት የሚችል ለሁለት የአውሮፓ ትላልቅ ግዙፍ ክለቦች ተጫዋቶ በቂ ልምዱን ይዞ የሚመጣ በእድሜም ቢሆን ገና ለወደፊቱ ብዙ አመት መጫወት የሚያስችል አቅም ያለው አማካይ ለማስፈረም ኤሪክ ቴናጌ የተሻለ እድል እንዳላቸውና ተጫዋቹ ወደ ዩናይትድ ሪፖርተር የመፈረም እድሉ ሰፊ እንደሆነ ነው ጋዜታ ኢት የተባለው የጣሊያን ጋዜጣ የዘገበው ወደ ዩናይትድ የአጥቂ ስፍራ አማራጭ ተጫዋቾች ደግሞ እንለፍ ሰሞኑን እጅግ የሚተመኑ የዜና ምንጮች ናቸው አድማጮቼ ስለ ዩናይትድ የሀሪኬን አማራጮች ፍለጋ በደንብ የተጠናከር መረጃ ይዘው የወጡትና እና ተራ ሩመር አደለም ኤሪክቴና የቪዲዮ ኮል እስኪያደርጉ ድረስ ለተጫዋቾቹ ማለት ነው ያው ዝውሮችን በጊዜ ለመጨረስ ከሌላ ቀን ባልተለመደ ዩናይትዶች እንቅስቃሴ እያደረጉ መሆኑ ይታወቃል የሀሪኬን ጉዳይ አሁን ወደ ዩናይትድ የሚታሰብ አደለም አድማጮቼ ተጫዋቹ ምናልባት እዛው ቶተናም ቆይቶ ያው በነጻ ዘውር ዩናይትድን በቀጣይ ክረምት ሊቀራቀል ይችላል የሚል ግምት ነው ያለኝ እኔ በግሌ ይሄም የሆነው ጥሪያል ማድሪዶች ማያስፈርሙት ከሆነ ነው ዳሌቪ በእርግጥ ከልባቸው ነው ተጫዋቹን ለዩናይትድ በፍጹም መሸጥ አይፈልጉም ይሄን በተደጋጋሚ ጊዜ ሲነገር ሰምተናል እኔም በግሌ ያለኝ እምነት ነው አድማጮች ና ተጫዋቹ አሁን ከዩናይትድ ይልቅ ወደ ሪያል ማድሪድ የማምራት እድል ይኖረዋል ፍላጎቱ ዩናይትድ መምጣት ነው ተጫዋቹ ይሄን አልደበቀም እንደዚሁም በ ሊጉ መቀጠል ይፈልጋል ጎሎችን እያስቆጠረ ከእንግሊዝ መውጣት አይፈልግም ግን ምናልባት ዳሌቪ ተጫዋቹን ለመሸጥ የሚገደዱ ከሆነም ከሪያል ማድሪድ መቶ ሚሊዮን ፓውንድ ጠይቀው ተጫዋቹን ወደዛ እንዲሄድ ሊያደርጉት ሊፈቅዱለት ይችላሉ ተብሎ ይታመናል በነጻ እንዲለቅ እንደማያደርጉት ነው እኔ በግል የምገምተው ተጫዋቹ ፍሬጀንት ሆኖ የልቀቅ እንጂ ላይ ዩናይትድ አሳልፈ ያልሰጠውም ወይንም ለየትኛውም ክለብ አልሰጠውም ብለው ቢያወሩም ዳ ሊለቁት እንደሚችሉ ግን የዘውር መስኮቱ ሊዘጋ በተቃርበ ቁጥር ይሰማኛል አድማጮቼ ና ሌቪ ለዩናይትድ ሊሸጡት እንደማይችሉ ግን በእርግጠኝነት መናገር ይችላሉ ለዛም ነው ዩናይትዶች ከወዲሁ ገና በጊዜ ሌሎች የአጥቂ መስመር አማራጮቻቸውን በደንብ እያሰፉ ወደ ማናገር ወደ መደራደር አንዳንዶቹን ኤሪክ በግል እየደወለ ወደ ማናገር እንቅስቃሴ የገቡት ማለት ነው ስለዚህ አሁን ከሪኬን ውጪ ወደ ዩናይትድ የመፈረም እጅግ ሰፊ ድል ያለው ተጫዋች ሆይሉን ተብሎ የሚጠራው የአትላንታዊ አጥቂ መስመር ተጫዋች ነው ይህን ተጫዋች ለማስፈረም ዩናይትዶች ከ40 እስከ 50 ሚሊዮን ፓውንድ ሂሳብ ማቅረብ በቂያቸው ነው ተብሎ ነው የተገለጸው ተጫዋቹ የዩናይትድ የለብ ደጋፊ ነው እና ከዚህ በፊት በአስተያየቱ ላይ መደበቅ አልፈለግም ዩናይትድን እንደሚደግፍ በግልጽ ከመናገር አልፎ በቅርቡ ደግሞ ኢንስታግራም አካውንቱ ላይ በርካታ ዩናይትድ ተጫዋቾችን ተከትሏልና ኢንስታግራም አካውንቱን ቼክ ማድረግ ትችላላችሁ ተጫዋቹ ዩናይትድን ብቻ አይደለም ኦፊሻል አካውንታቸውን የተከተለው በርካታ ዩናይትድ ከዋክብትን ተከትሎ ፍንጭ ሰጠ ተብሎ በጋዜጦች ሁሉ እስኪዘገብበት ድረስ ይሄና ያልፈላጎቱን ገልጿል አትላንታም ቢሆን ወደ ዩናይትድ የሚያደርገውን ዝውውር እንዲፈቅዱለት እንዲቀበሉ ጥያቄያቸውን ተጫዋቹ ምርጫቸው ምርጫው ዩናይትድ ስለመሆኑ ተናግሯል ተብሎ ተገልጿል ይሄ ነገር ምናልባት ፋብሪሶ ሮማኖ እንዳለው ተጫዋቹ ወደ ዩናይትድ የሚያደርገውን ዝውውር ሊያፋጥንለት ይችላል በሚል ፋብሪሶ ሮማኖ የተጫዋቹ የግል ፍላጎት ብቻ ዩናይትድን ሊቀላቀል ሊያደርገው እንደሚችል የራሱን ግምት ሰጥቷል በዚህ ተጫዋች ዝውውር ግን ዩናይትዶች የሚፈልጉትን ኤክስፕሪንስ ላያገኙ ይችላሉ በሀሪኬን ልክ ማለት ነው ተጫዋቹ በአትላንታም ቢሆን እስካሁን ድረስ ያስቆጠራቸው ጎሎች 16 ናቸው በሁለት ሲዝኖች እንደዚሁም ሰባት አሲስቶችን ማድረግ ችሏል አሁን በቅርቡ ደግሞ ኤጀንሲ ቀይሯል ኤስኢጂ የተባለ ኤጀንሲ ነው የቀየረው ይህን ኤጀንሲ ደግሞ ኤሪክ ቴናግ እንደ ኤጀንት ድርጅት አድርገው የሚጠቀሙት ነው እና ይህን መቀየሩ በቅርቡ ተጫዋቹ ራሱን እያዘጋጀ ነው ወደ ዩናይትድ ለመዛወር ተብሎ እንዲወራበት አድርጓል ማለት ነው እንግዲህ ከሀሪኬን ውጭ ዩናይትዶች በቀዳሚነት የሚፈልጉት የ20 አመቱ ሆይ ስለመሆኑ ተነግሯል ሌላኛው ደግሞ የኮሎሞዋኒ ጉዳይ ነው ተጫዋቹን ለማስፈረም ከኢንትራ ፍራንክፈርት ጋር ዩናይትዶች ንግግር ስለመክፈታቸው ዘ አትሌቲክ የተባለው ጋዜጣ ነው የዘገበው ሄ ተጫዋች ግን ይበልጥ ለዩናይትድ ውድ ይሆናል ተብሏል በዋጋ ተመን ደረጃ ተጫዋቹ 8 ሚሊየን ዩሮ ሊያወጣና ሊጠየቅበት የሚችል ተጫዋች ነው ተብሎም ተገልጿል 24 አመቱ ነው ይሄ ተጫዋች እንደዚሁም በዚህ ሲዝን ተጫዋቹ በእግር ኳስ ሪ ከፍተኛ ጎሎችን አስቆጥሮ ያጠናቀቀበት ነው ተብሏል በቡንደስሊጋ 15 ጎሎችን ለፍራንክፈርት አስቆጥሯል ፍራንክፈርቶች ምንም እንኳን ሰባተኛ ሆኖ ቢያጠናቀቁም ተጫዋቹ ከንኩንኩ በአንድ ጎል ያነሰን ያስቆጠረው ንኩንኩ 16 ጎሎችን ማስቆጠሩ ይታወቃል ስለዚህ ሞዋኒም ወደ ዩናይትድ ቢመጣ ሌላኛው አማራጭ ተብሎ የተቀመጠ ነው ሌላው የጁቬንትሱ አጥቂ ዱሳን ቪላሆቪች ነው ይሄ ተጫዋች 8 ሚሊዮን ፓውንድ ሂሳብ ተለጥፎበታል ተብሎ ተነግሯል በጁቬንትስ ከዛ ውጪ የናፖሊ ኮኮብ ቪክተር ኦስሜንም የዩናይትድ አማራጭ ቢሆንም የናፖሊ ፕሬዚዳንት ኦሪሊዮ ዲ ላውሬንቲንስ ለተጫዋቹ ዝውውር እስከ 150 ሚሊዮን ዩሮ ሂሳብ መጠየቃቸው ወደ ዩናይትድ እንዳይመጣ ያደርገው። ይችላል ተብሎ ተነግሯል ከምንም በላይ ደግሞ የዚህን ተጫዋች የዩናይትድ ዘውውር ችግር እንዲፈጠርበት የሚያደርገው የዲሎረንቲንስ የተጫዋቹን የመሸጫ ሂሳብ አሁኑ በቀጥታ ይከፈለን ወይም ደግሞ በኢንስታልመንት ተቆራርጦ አንፈልግም የተጫዋቹን ገንዘብ አሁን ስጡ የሚል ሀሳብ ሊያቀርቡ ስለሚችሉ ነው ተብሎ ነው የተነገረው ስለዚህ በነ ምክንያቶች ዩናይትዶች ሀሪኬን ለማስፈረም በሚያደርጉት ጥረት እዚሁም ኦስሜን ለማስፈረም በሚያደርጉት ጥረት የሁለቱ ክለቦች ፕሬዝዳንቶች ዝውሮቻቸውን ከባድ ያደርጉባቸዋል ተብሎ ስለተገለጸ ነው እና ዩናይትዶችም ይህንን ስለተረዱ ሌሎች የረካሽ እና በፍጥነት በቶሎ ሊያገኟቸው ወደሚችሏቸው አጥቂዎች ድርድር የገቡት ተብሎ የቀያይ ሴጣኖች ስም ከሆይሉን እና ከኮሎ ሟኒ ጋር በአጥቂ መስመር ላይ በደንብ ተያይዞ እየተነሳ የሚገኙ አድማጮቼ አሁንም ዜናዎች ይቀጥላሉ ስመለስ ከቼልሲ ጋር የተያዙ መረጃዎች የሚቀርቡላችሁ ይሆናል አሁንም አብራችሁ እንቆዩ በሰማያዎቹ ቼልሲ መረጃ ልለፍ አንድ ዘውር ይፋ አድርጓል በእርግጥ ተጫዋቹን እንደሚያስፈርሙት ከታወቀ ሆነ አይደለም ኬንድሪ ፓይስ ተብሎ ይጠራል የተወለደው 2007 ላይ ነው አሁን እድሜው 16 ነው ለዛ ነው ዘውሩ ይፋ የሆነው ሲወስድ የአማካይ ስፍራ ተጫዋች ነው ቼልሲዎችን እንግድ የሚቀላቀለው በ2025 ነው እና ተጫዋቹ በጣም ረጅም አመት ኮንትራት ነው በቼልሲ ቤት ጥብ የህክምና ምርመራውን በለንደን አድርጎ ጥብ ያጠናቀቀው ባለፈው አፕሪል ወር ላይ ነው ተጫዋቹ የመሸጫ ዋጋው ክለብ ነው የመጣው ልጁ እና እንደ የመሳሰሉ በጣም አስደናቂ ችን ካፈራ ክለብ የሚመጣ ልጅ ነው አድኦን ይጨመራል በዚህ ላይ ተብሎ ተገልጿል በርካሽ ዋጋ እንዳገኙት ነው ቼልሲዎች የተነገረው ከኢኳዶር ወጥቶ ተጫዋቹ በጣም አስደናቂ ደረጃ ይደርሳል በትልልቅ የአውሮፓ ክለቦች ተብለው ከሚገመቱ ና ብዙዎች ባለው ታለንት የሚያደንቁት ተጫዋች እንደሆነ ተገልጿል በሳውዝ አሜሪካ የተለያዩ ውድድሮች ነበሩ በነ ውድድሮች ላይ ተጫዋቹ በትንሽ እድሜው መድመቅ ችሏል ተብሏል ከ17 ዓመት በታች ቡድንም ተጫዋቹ አስደናቂ እንቅስቃሴ ካደረገ በኋላ በ16 ዓመቱ አሁን እየተካሄደ ባለው ከ20 ዓመት በታች የዓለም ዋንጫ ውድድሮችም ላይ ሀገሩን ወክሎ መሳተፍ የቻለ ልጅ ነው በዚህ ውድድር ላይም አንድ ጎል አስቆጥሮ ሶስት ኳሶችን አመቻችቶ እንዳቀበለም ነው የተረጋገጠው ስለዚህ ኬንድሪ ፓይዝ ቼልሲን መቀላቀል ችሏል ቼልሲዎች ለቀጣዮቹ አምስት አስር አመታት ክለቡን እጅግ በጣም ሊያገለግሉ የሚችሉ በጣም አስደናቂ ተጫዋቾችን እንግዲህ በማሰባሰብ ላይ መሆ ናቸው ይታወቃል አሁን ይህም ተጫዋችም ክለቡን እንዲቀላቀል ተስማምተዋል ግን አሁን አይቀላቀልም እንደነገርኳችሁ 16 ዓመቱ ነው 18 ዓመት ሲሞላው ግን በጁላይ 205 ሰማያዎቹን የሚቀላቀል ይሆናል ከአለም የ20 አመት በታች ብሔራዊ ቡድን ጨዋታ ላይ ተጫዋቹ ከሳውዝ ኮሪያ ጋር ተጫውተው ተጫዋቹ ሶስት በሆነ ውጤት ቢሸነፉም ቡድኑን ወደ ቀጣይ ዙር እንዲያልፍ ሳይረዳ ቢቀርም ግን በግል ያደረገው እንቅስቃሴ የበርካታ ክለቦችን ትኩረት ስቧል ሆኖም ቀደም ብለው ተጫዋቹ ለማስፈረም የተንቀሳቀሱት ቼልሲዎች ግን ከጃቸው አስገብተውታል ተጫዋቹ ሁለት አሲስት አድርጎ ነበር ከዚህ በፊት ስሎቫኪያ ና ፉንጅን ሲገጥሙ ፔናሊቲም እንደዚ ያስገኘው ከሳውዝ ኮሪያ ጋር ሲጫወቱ እሱ መሆኑ ይታወቃል በዚህ የአለም ከ አመት በታች ጨዋታዎች ላይ አራት ጨዋታ አርጎ 314 ያህል ደቂቃዎችን ተጫውተው አንድ ጎል አስቆጥሮ በድምሩ ሶስት አድርጎ አንድ ፔናልቲ አሸንፎ እንዲሁ ዘጠኝ ቁልፍ ኳሶችን አድርጎ ከአስራ ዘጠኝ ድሪብሎች ደግሞ አስራ አንዱን በስኬት አጠናቆ የቼልሲ ንብረት መሆኑ ተረጋግጧል ማለት ነው ይሄ ተጫዋች እንግዲ በቼልሲ ማለያ ለቀጣዮቹ አመታት በጣም በቅርቡ ያብባል ተብሎ ለረዥም አመታት ሰማዮችን እንደሚያገለግል እየተነገረለት ያለ ነው በነገራችሁ ላይ ስለዚህ ተጫዋች ከዚህ በፊት መረጃ አድርሻችሁ ሊሆን ይችላል ተጫዋቹ ገና በትንሽ እድሜው በ16 ዓመቱ ለብሔራዊ ቡድን ሁሉ ጨዋታ እንዳያደርግ ጥሪ ቀርቦለታል ይህም በጣም አስገራሚ የሆነ እስካሁን ድረስ ተደርጎ የማይታወቅ በዚህ እድሜ ተብሎ እየተነገረለት ያለ ነው የቼልሲን ማጠናቀቁን ተከትሎ ነው ተጫዋቹ ወዲያው ትላንትና ቡድኑ መጫወት እንዲችል ጥሪ የቀረበለት ማለት ነው ኢኳዶራዊው ቀጠው የፕሪምየር ሊግ ኮከብ ተጫዋች ግን ቼልሲን የሚቀላቀለው በ2025 ብቻ እንደሆነ ነው የተነገረው ቼልሲ ሌሎች የዘውር መረጃዎች ልለፍ የኡጋርሴን ጉዳይ ኦልሞስት ያለቀ ነገር ስለሆነ አሁን በዚህ ተጫዋች የቼልሲ ሁኔታ ማውራት አልፈለግም ግን አድማጮች የበልጥ ግልጽ እንዲሆንላችሁ ተጫዋቹ የቼልሲ ንብረት ስለመሆኑ አረጋግጣችሁ ዘውሩን ትጠብቁ ለነበሩች ደጋፊዎች እውነታውን ግን ማስረዳት ይኖርብኛል ተጫዋቹ እስከ ጁን 2028 ለ ፔጄ ለመፈረም የተስማማው ጆርጅ ሜንዴዝ ትልቁን ሚና ተጫወተዋል ተብለዋል ያው የደንበኛውን ፍላጎት ነው የሚያሟላው ሜንዴዝ ይታወቃል ከቦሂሊ ጋር በጣም ጥሩ የሆነ ግንኙነት ለማግኘት ያው የደሞ ጉዳይ ግን በጣም ዘውሮችን የሚወስን ቁልፍ ነገር እንደሆነ ነው የተገለጸው እንደምታውቁት የዘውሩን ሂደት ከመጀመሪያው ጀምሮ ሳ ስነግራችሁ ሂደቱን ስዘግብላችሁ ቆይቻለሁ እና የውል ማፍረሻ ሂሳቡ ክለቦችን አያጨቃጭቅም እንደምታውቁት ኢንስታልመንት ነው ሊያናግር የሚችለው በኢንስታልመንቱም ጉዳይ ቼልሲዎች ተስማምተው ነበር ከስፖርት ሊዝበን በንጋር ትልቁ ችግር የተፈጠረው ምንድን ነው ቼልሲዎች ከዚህ በፊት እንደሚያደርጉት ደሞዝ ለተጫዋቾች አይክፍሉም አይከፍሉም ስል በደንብ እንደ ክለቦች የማውጣት ፖሊሲ የላቸውም አሁን በያዙት እቀድ መሰረት እንደምታውቁት ያሏቸውንም ተጫዋቾች ደሞዝ እንደዚሁ እንዲቀንሱ እያደረጉ የረጅም አመት ኮንትራት ግን እያስፈረሙ ክለቡ ያለበትን ፒ ህግ አጣጥሞ ዘውሮችን መፈጸም እንዲችል ለማድረግ ጥረት እያደረጉ ነው ያሉት ይሄ በኡጋርቴ ዘውር ላይ በፒጄ እንዲበለጡ አድርጓቸዋል ለምሳሌ መጀመሪያ ያቅርበውት የነበረው ለኡጋርቴ ደሞዝ ሁለት ሚሊየን ዩሮ ነው እና እነሱ ሁለት ሚሊዮን ዩሮ ሲያቀርቡ ፔጂዎች ያቀረቡት አምስት ሚሊዮን ዩሮ ነበር ተጫዋቹ ወደ ፔጄ ሊያመራ ስለመሆኑ ነገራቸው ምክንያቱም ፔጂዎች ጥሩ ደሞዝ አቀረቡልኝ በሚል ተጫዋቹ የተሻለ ኮንትራት የሰጡት እነሱ መሆናቸውን ገልጾ ለቼልሲ ሲያሳውቅ በኋላ ላይ ደሞዙን አሻሽለው መጡ ቼልሲዎች በሁለተኛው ዙሪያ ያደረጉለት የደሞዝ አቅርቦት ሶስት ነጥብ አምስት ሚሊየን ዩሮ ነበር ይሄ ማለት መጀመሪያ ከቀረቡለት አንድ ነጥብ አምስት ሚሊየን ዩሮ የተሻለ የተሻለ ደሞዝ ነበር ተጫዋቹ በዚህ ደሞዝ ፔጂዎች አምስት ሚሊዮን ዩሮ አቅርበውለት አሁንም ወደ ቼልሲ የማምራት ፍላጎት ነበረው ምክንያቱም በእንግሊዝ ፕርሜር መቶ መጫወት ይፈልጋል አንድ ሁለተኛ ነገር ተጫዋቹ ደግሞ ከቼልሲው አማካኝ ጋር ኢንዶ ፈርናንዴዝ ጋር ተጣምሮ በአማካይ ክፍል መጫወት ይፈልጋል በዚህ ምክንያት የቼልሲን ጥያቄ ከተቀበለ በኋላ ግን ፔዚዎች የማይታመን ደሞዝ በድጋሚ ይዘው መጡ ለተጫዋቹ አቅርበውለት ከነበረው አምስት ሚሊዮን ዩሮ ደሞዝ አሻሽለው የተጣራ ነው ያሉት እንግዲህ ታክሱን ምናምን አይጨምርም የተጣራ አስር ሚሊዮን ዩሮ ደሞዝ እናረግልሃለን አሉት ተጫዋቹ በዚህ ሰዓት ግን ለማመንታት አልፈለገም ወዲያው ነበር የፒጄን ጥያቄ እየተቀበለውና ና ይህንን ጥያቄ ያጤ ነው መሆኑን ለቼልሲዎች ሲያሳውቅና የደሞዙ መጠን ሲነግራቸው በይፋ ቼልሲዎች ራሳቸውን ከዚህ ተጫዋች ዝውውር አገለሉ ማለት ነው የስድስት አመት ኮንትራት በመፈረም ተጫዋቹ ፒጄን አሁን እንደሚቀላቀል ጠርግጦናል ከዚህ በኋላ ስለ ኡጋርት የቼልሲዎች አያስቡም ስለዚህ ማንን በሱ ምትክ አድርገው ሊያመጡ ይችላሉ የሚለው ነው ቀጣይ መረጃ ምላሽ የሚሰጣቸው 出烟苗肉 ቀጣዮቹ መረጃዎች አድማጮች በአማካይ ክፍል ላይ ቼልሲዎች አሁን ሙሉ ትኩረታቸውን ቦሞይሰስ ካሴዶ ላይ ላይ ያደርጉ እንደሚችሉ መረጃዎች ጠቁሟል የላቪያ ጉዳይ እንዳለ ሆኖ በተለይ አማካይ ሁለት እንዲያስፈርሙ ሊያደርጋቸው የሚችል ሌላ ክስተታል የካንቴን ጉዳይ ታቃላቸው ወደ ሳውድ አረቢያ ሊያምራ ይችላል ተብሎ ተነግሯል አልኢታድ ና አልናስር የተባሉ ክለቦች ይህን ተጫዋች ለማስፈረም ወኪሎቻቸው ለንደን ልከው የተጫዋቹን የዘውር ሁኔታ ለማጠናቀቅ ጥረት እያደረጉ ነው ያሉት እንደዚሁም ኮቫቺች ወደ ማንቸስተር ሲቲ የሚሄድበት እድል አለ በዚህ ምክንያት ቼልሲዎች ሁለት አማካዮችን ለማስፈረም ወደ ገበያ ያወጣሉ ተብሎ ተገልጿል ካሴዶ አሁን ወደ ቼልሲ ሊመጣ ጠንከር ያለ እንቅስቃሴ ላያደርጉ እንደሚችሉ ና በኡጋርሴ ምትክ የሚችሉት አማካይ ነው ተብሎ ተገልጿል ከሱ ውጭ አማካይ ሮሚዮ ላቪያም እንደዚሁ የቼልሲ ራዳር ውስጥ ገብቷል ተብሎ ተነግሯል ኢዴን ሃዛርድ እንደምታውቁት ቀደም ብሎ በቼልሲ የተጫወተ ተጫዋች ነው ከቼልሲ ማድሪድ ካመራ በኋላ ተጫዋቹ የቀድሞ ብቃቱን ማግኘት ተስኖታል ግን ለቼልሲ ያለው ፍቅር አሁንም ጥንዳን ለመሆኑ ይታወቃል በቤልጅየም ብሔራዊ ቡድን የሚያውቀውን ሮሚዮ ላቪያ ምርጫውን ቼልሲ አድርጎ ወደ ቼልሲ እንዲያመራ ለተጫዋቹ እንደ ወኪል ሆኖ እየሰራላቸው እንደሆነ ና እያሳምነላቸው እንደሆነም ነው የተገለጸው ይህን ተጫዋች ለመልቀቅ ሰውሳምፕተኖች ከ45 ሚሊዮን ፓውንድ ሂሳብ ከቼልሲ ይፈልጋሉ ተብሎም ተገልጿል የሞይሰስካሴዶ ቼልሲ ዝውውር ግን እነዚህ ተጫዋች እጥፍ በሆነ ዋጋ ሰማያዎቹን ሊያስወጣ እንደሚችል ነው እየተገለጸም የሚገኘው ሌላው ከሰማያዎቹ ጋር በተያዘ የካይሃ ስን ጉዳይ እናንሳ ይሄ ተጫዋች አሁን ሙሉ ለሙሉ ወደ ማድሪድ ለመሄድ ወስኖ ጨርሷል ሪያል ማድሪዶችም ጠንከር ያለ ይዘው መተዋል ነው የተባለው ተጫዋቹ በቼልሲ ቤት በተደጋጋሚ ያለመረጋጋት ስላለ በዚህ ሁኔታ ደስተኛ አይደለም ለዛ ነው ወደ ሪያል ማድሪድ ለማብራት ፍላጎት ያለው ተጫዋቹ ተደራድሮ ወደ ማድሪድ ለማምራት በሩን ክፍት አድርጓል ሽሌገር ጋር አውርተዋል ተብሏል እንደዚሁም ከቶኒ ክሮስ ጋር የጀርመን ብሔራዊ ቡድን አጋሮቹ እንደሆኑ ይታወቃል ወደ ማድሪድ ስለሚሄድበት ጉዳይ ተነጋግሯል በግሉ ተጫዋቹ እንዲመጣላቸው ወደ ማድሪድ እንደዚሁ ለማሳመን ተጫዋቹን ጥረት አድርጓል እና ተጫዋቹ ይህን አምኖ ተቀብሎ ከእነሱ ጋር አብሮ እዛው ጀርመናዊም ስለሆኑ ጥሩ ቀደረበም ስላላቸው ወደ ማድሪድ የመጫወቱ ፍላጎቱ በእነህ ምክንያቶች ጨምረዋል ተብሎ ተገልጿል ሰማያዎቹ 52 ሚሊዮን ፓንድ ሂሳብ ከሪያል ማድሪድ ይፈልጋሉ ነው የተባለው ማድሪዶች በለዚህ ተጫዋች ዘውወር እስከ ሚሊዮን ዩሮም እንዲሁ ለማውጣት ፈቃደኛ መሆናቸው ተገ ገልጿል እዚህ ተጫዋች ጉዳይ ብዙም እክል ያለበት አይመስልም ይሄ ተጫዋች ፈርምም አልፈርም ሪያል ማድሪዶች ሌላ የዘጠኝ ቁጥር አጥቂ ተጫዋች ማምጣታቸው እንደማይቀር ና ከሀፍሬት መቼ የሚለው ካልሆነ በስተቀር ሪያል ማድሪድን በቅርብ እንደሚቀላቀል ነው ሪፖርቶች እየጠቀሙ የሚገኙት ከሰውጭ ፖሊሲችም እንዲሁ በሀያ ሚሊዮን ፓውንድ ሂሳብ ክለቡን ይለቃል ተብሎ ተገልጿል ከጣሊያን ብዙ ፈላጊ ክለቦች አሉ እንደዚሁም እዛው እንግሊዝ ሊቆይ ይችላል ተብሎ ነው የተነገረው ከዛ ውጪ ደግሞ ቼልሲዎች የኤሲ ሚላንን ተጫዋች ለማስፈረም ሚገነን ተብሎ የሚጠራል ልጅ ሉፍተስ ቼክንና ስልሳ 60 ሚሊዮን ፓውንድ ሂሳብ ቢያቀርቡም ውድቅ ተደርጎባቸዋል ተብሎ ተገልጿል ሌላው ሮመን ሎፍተስ እንደዚሁ ወደ ኤሲ ሚላን የሚያደርገው ድርድር አሁን ለጊዜውም ቢሆን ተቋርጧል ተብሎ ተገልጿል ምክንያቱም ማልዲኒ ተጫዋቹን ለማስፈረም ከወኪሎች ጋር ቢነጋገርም እንደዚሁ መስማማት አለመቻሉን ተከትሎ ተጫዋቹ ወደ ጣሊያኑ ክለብ ሊያደርግ የነበረው ዘውውር ለጊዜው ስለመቋረጡና የመሆን እድሉ አሁን የጠበበ ስለመሆኑ ተነግሯል አድማጮች እንግዲህ ቼልሲን የተመለከተው ያደረስኳቸው ሰፋ ያሉ ና ጥራጥር ያሉ መረጃዎች ጥነኝህን ይመስላሉ በቀጣይ ስመለስ ደግሞ የመጨረሻ መረጃ የሚሆኑ ከሊቨርፑል ጋር የተያዙ ዜናዎች ይሆናሉ አሁንም አብራችሁ ይንቆዩ በመጨረሻ አድማጮች ሲጠበቅ የነበረው የማክ አሊስተር ሊቨርፑል ዘውር አሁን ቶታል አግሪመንት ተደርሶበታል ተብሏል ተጫዋቹ የክምና ምርመራውን ዛሬና ነገ ያደርጋል ተብሎ ይጠበቃል ይሄ ዘውውር ሙሉ ለሙሉ አሁን ተጠናቋል ተብሎ ሊነገርለት የሚችል ዘውውር ሆኗል አሁን ሊቨርፑሎች ለተጫዋቹ ያወጣሉ ተብሎ ቀደም ሲነገር ከነበረው ገንዘብ እጅግ ባነሰ ሂሳብ እንደሚያገኙትም ነው የተነገረው ተጫዋቹ ለማስፈር ምናልባት ብራይተኖች እስከ ሰባ ሚሊዮን ፓውንድ ይጠይቃሉ ተብሎ ሲወራ የነበረ ቢሆንም ግን ፋብሪሶ ሮማኖ የዚህ ተጫዋች ዝውውር ሚዲያዎች ከሚዘግቡት እጅግ ባነሰ ሂሳብ የሚከወን ነው ሲል ገልጾታል 45 ወይም ደግሞ 50 ሚሊዮን ፓውንድ ሂሳብ ብቻ ነው ሊቨርፑሎች ተጫዋቹ ለማስፈርም የሚያወጡት ገንዘብ ሲል አረጋግጧል ይህም የዚህን ተጫዋች ዝውውር በጣም በርካሽ እንዳገኙት እንዲሰማቸው አድርጓል ብሏል ዶክመንቶች በሙሉ ተፈራርመው እንደዚሁ አልቀዋል ተጫዋቹ የህክምና ምርመ ቀርበውን በቀ 24 ወይም 28 ሰዓታት ውስጥ በቀጣዮች 24 ወይም 48 ሰዓታት ውስጥ አድርጎ ያጠናቅቃል ተብሏል ሊቨርፑሎች እንደዚሁ በቅድመ ሲዝን ዝግጅታቸው ላይ ማክ አሊስተር እንዲቀላቀላቸው ያደርጋሉ ተብሎ ተገልጿል ስለዚህ ቀደም ብሎ ተቀላቅሎ ከክለቡ ጋር በፕሪሲዝን ዝግጅቱን የሚጀምር ተጫዋች ይሆናል የመጀመሪያው የየርገን ክሎፕ የዚህ ክርምት የዘውር መስኮት ፈራሚ ሆኖ ተጫዋቹ አንፊልድ እንደደረሰ ተረጋግጧል ማለት ነው እንግዲህ ህክምና ምርመራው ብቻ ይጠበቃል በክለቡ እስከ 2028 ድረስ የሚያቆየውን ኮንትራትም ተጫዋቹ እንደሚፈራረም ተገልጿል ይሄ ማለት ለቀጣዮቹ አምስት አመታት በሊቨርፑል ቤት ለመቀጠል ተጫዋቹ ተስማምቷል 24 አመቱ ነው እስከ 29 አመቱ ድረስ ለአንፊልዱ ክለብ እየተጫወተ ያሳልፋል ማለት ነው የብራይተኖች ቢዝነስ ግን አስደናቂ ሆኗል ታላላቅ ተጫዋቾቻቸውን በመሸጥ በርካታ ሚሊዮን ፓውንዶችን አትርፈዋል ለምሳሌ ቤን ዋይትን ምንም አላወጡበትም ግን ለአርሰናል 5 ሚሊዮን ፓንድ አስከፍለው ሸጠውታል ቢሱማን 15 አት ሚሊዮን ፓውንድ አውጥተው ገዙት ተጫዋቹን ለቶተናም 30 ሚሊዮን ፓንድ አስከፍለው ሸጠውታል ማርክ ኩኩሬሃን 16 ሚሊዮን ፓንድ ብቻ አውጥተው ገዙት ተጫዋቹን በ62 ሚሊዮን ፓንድ ለቼ ቼልሲ አሳልፈው ሸጠውታል ሊያንድሮ ትሮሳድን ያሶ ተጫዋቹን ሲገዙ 14 ሚሊዮን ፓንድ ብቻ ነበር ግን ለአርሰናል 25 ሚሊዮን ፓንድ አስከፍለው ሸጠውታል አሁን ደግሞ ሊጠናቀቅ የተቀረበውን ማካሊስተርን 7 ሚሊዮን ፓውንድ ብቻ አውጥተው ቢገዙትም ተጫዋቹን ከ40 እስከ 50 ሚሊዮን ፓንድ ሂሳብ ለማስፈረም ስለመቃረባቸው አሚን ለመሸጥ ስለመቃረባቸው ተገልጿል ሊቨርፑሎች ይህን ተጫዋች እንደሚያገኙት ኦልሞስ መረጋገጡን ተከትሎ ስለዚህ ከአምስት ተጫዋቾቻቸው ክለቡ ቢያንስ 17 ሚሊየን ፓውንድ ሂሳብ እንዳተረፈ ተገልጾ ነው ምን ያህል በጣም ስኬታማ የሆነ ቢዝነስ ብራይተኖች እየሰሩ እንደሆነ ሜዳ ላይ ውጤት ሳያጡ አሁን በአውሮፓ መድረክ ለመጀመሪያ ጊዜ በክለቡ ታሪክ መሳተፋቸውን በማረጋገጥ እንደዚሁ ተጫዋቾችን በመሸጥ ተርፋማ በመሆን በጣም አስደናቂ የሆነ ጊዜ በማሳለፍ ላይ ያለ ክለብ መሆናቸውን ያረጋገጡበት ዝውር ነው ተብሎ እንግዲህ እየተደነቀላቸው ነው የሚገኘው በርካታ ተጫዋቾች አሏቸው አሁንም ሊለቆ የሚችሉ ለምሳሌ ሞይሰስ ከአሴዶ አንዱ ነው ይህን ተጫዋች ሊቨርፑሎች የሚፈልጉትም ተጫዋቹ ላይ የሚጠየቀው እጅግ ከፍተኛ የሆነ የዘወር ፓኬጅ እንዲሸሹ አድርጓቸዋል ተብሏል ግን አሁንም ቢሆን ብራይተኖች ከአምስት ሚሊዮን ፓውንድ አውጥቶ የገዙትን የአማካይ ስፍራ ተጫዋች ለመሸጥ ከሰባአምስት እስከ ሰማኒያ ሚሊዮን ፓውንድ ሂሳብ ጠይቀውበታል ተብሎ ተነግሯል መሸጥ ቢፈልጉ ነፈርጉሰን ና እንደዚሁም ሚቱማን የመሳሰሉ ከዋክብቶችን ለገበያ ቢያቀርቡ በርካታ ሚሊዮን ፓውንዶችን አግኝተው ሊሸጧቸው የሚችሏቸው ከዋክብቶች እንደሆኑ ና እነኚህ ተጫዋቾች ምናልባት አንድ ሲዝን ብቻ በብራይተን ሊቆዩ የሚችሉ ናቸው ተብሎ ነው እንግዲህ የተነገረው ክለቡ ምን ያህል ስኬታማ የሆነ ጊዜ በሜዳ ላይም ከሜዳም ውጪ እያሳለፈ እንደሆነ የሚያሳይ መረጃ ላድርሳችሁ ብዬ ነው አሁን ሊቨርፑሎች ማካሊስተርን ካስፈረሙ በኋላ ደግሞ ቀጣይ ትኩረታቸው በሁለት ተጫዋቾች ላይ እንደሆነም ተገልጿል እኚህ ሁለት ተጫዋቾች ማኑ ኮኔ የተባለ አማካይና እንደዚሁ ተብሎ የሚጠራ አማካይ ስፍራ ተጫዋች እንደሆነ ተገልጿል ሌላም እንደ አማራጭነት የያዙት ጋብሪ ቬጋ የተባለ ተጫዋች ይገኛል አሁን ሊቨርፑሎች ሁለት አማካዮች ሊጨምሩ እንደሚችሉ ተገልጿል ከወኪሎቻቸው ጋር ከኮኔ ከቱራም ና ከቬጋ ሪፕሬዘንታቲቭች ጋር ተገናኝተው እንደወሩ በነኝ ተጫዋቾች ዝውውር ላይ መሄድ ያለባቸውን ስቴፕ እየሄዱ እንደሆነ እና ተጫዋቾቹን የማምጣት ለማጥፋት እድል እንዳላቸው ሶስቱንም ባይሆን ሁለቱን ተጫዋቾች ሊያመጡ እንደሚችሉ በተለይ የቱረምና የኮኔ ጉዳይ ያመዘነ እንደሆነ ፋብሪሶ ሮማኖ ሳይቀር አረጋግጧል ስለዚህ ቀጥተኛ ኮንታክት አድርገዋል ወኪሎቻቸውን ስለሚያስፈርሙበት ሁኔታ እንደዚሁ ጠይቀው ተደራድረዋል ሊቨርፑሎች ተጫዋቾቹ ምን ያህል ገንዘብ ሊያስወጧቸው እንደሚችሉም ከየክለቦቻቸው ጋር በመደራደር የነኝን ተጫዋቾች ዘውር ለመፈጸምም ተጨባጭ የሆነ እንቅስቃሴ ና ተጨባጭ የሆነ ድርድር እያደረጉ ይገኛሉ ሲሉ እጅግ የሚተያመኑ የዜና ምንጮች ዘግበዋል ክብረን አድማጮች ሰጥቼ ለዛሬ የነበሩኝ መረጃዎች እነኝህን ይመስላሉ አብራችሁኝ ስለቆያችሁ ስለተከታተላችሁኝ እጅግ ከልብ ነው የማመሰግነው ቪዲዮውን ሁላችሁም ላይክ በማድረግ እንድትወጡ ጠይቃለሁ ነገ በተለያዩ አዳዲስ መረጃዎች የማገኛችሁ ይሆናል እስከዛው በያላችሁበት ሰላም ሉልኝ ባባይ